ህይወት ለሰዎች በብዛት ባሳየ ቁጥር ሰዎች በብዛት አንተን ለማጥቃትና ለማጥፋት ይጥራሉ። ይህ ደግሞ የብዙ ሰዎች ተፈጥሯዊ ማንነት እየሆነ ነው። ይሄን ነገር የሚያስወግድላችሁ አንድ ተአምር የሆነ ነገር አለ። እሱም ከሰዎች ፊት መጥፋትና በድብቅ ጠንክሮ መስራት። የማይገኝ ሰው መሆንና ወደፊት መሆን የምትፈልጉትን በሚስጥር መስራት ትልቅ ደረጃ ላይ ያደርሳል። ከዛን የናንተ ለውጥ ለዓለም መታየት ሲጀምር ሁሉም እጁን ባፉ እስኪጭን ድረስ በእናንተ ይገረማል። ደስ የሚለው በድብቅ ስትሰሩ ስለሌሎች ግድ አይሰጣችሁም። የምትጨነቁለት ብቸኛው ሰው እናንተ ብቻ ናችሁ። ይህን ደግሞ እንዴት ማድረግ እንደምትችሉ በዛሬ ቪዲዮ አብረን የምናየው ይሆናል። ከሰዎች ፊት ለመጥፋት ሶስት ነገሮችን ማወቅ አለብን። እንዴት ልጥፋ? ስጠፋ ምን ላድርግ? እንዴት ልመለስ? እነዚህ ሶስት ነገሮች በተለይ ሶስተኛውን በደንብ አውቃችሁ ካልተገበራችሁ ከባድ ጸጸት ውስጥ ትገባላችሁ። አንደኛ፣ እንዴት እንጥፋ? የመጀመሪያው አፋችሁን ዝጉ። ሻት ዩር ማውዝ። አፋችሁ ከምታስቡት በላይ ይክዳችኋል። ስለዚህ መቆጣጠር አለባችሁ። ለየትኛውም ሰው ስለ ግል ሕይወታችሁ ማውራትን አቁሙ። ይሄም ቤተሰብ፣ ጓደኛ፣ የሥራ ባልደረባ ሁሉንም ያካትታል። ብቸኛው ሰው ሊሆን የሚችለው የሕይወት አጋራችሁ ነው። እሱም የእናንተን ስኬትና ከፍታ የሚፈልግ መሆኑን ካረጋገጣችሁ ብቻ ነው። በዚህ ሰዓት ምላሳችሁ ሊያስቸግራችሁ ይችላል። ጊዜ እንደሚወስድ ማወቅ አለባችሁ። ከእኛ የሚጠበቀው በቻልነው መጠን ለመቆጣጠርና ብዙ ባለማውራት እንዲለምድብን ማድረግ ነው። ከአፋችሁ ለሚወጣው ማንኛውም ቃል ኃላፊነት መውሰድና ልክ መሆኑን በደንብ እርግጠኛ መሆን አለብን። ለሰዎች ተአምር እስኪመስል ድረስ ዝም ማለት፣ በተለይ ምንም ጥቅም በሌለው ነገር ላይ ዝም ጭጭ ማለት። ሁለተኛ፣ አሳሳቢ ለሆነ ነገር ብቻ መጨነቅ። ሌላው ነገር ላንተ ምንም አለመሆናቸውን ተረዳ። ለመጥፋትና ለመደበቅ ጭንቅላትህን በድጋሚ ማሰራት አለብህ። ሌሎች ስለሚያስቡት ነገር መጨነቅ የለብህም። በመጀመሪያ ደረጃ እነሱ ስላንተ ግድ አይሰጣቸውም። ችግሩ እነሱ ስላንተ የሚጨነቁ ይመስልሃል። እሱ ደግሞ ብዙ እርምጃዎችህን ጎትቶ ይይዛል። ያንን ማንነትህን ደግሞ መግደል አለብህ። ማድረግ ያለብህ ጭንቅላትህ ውስጥ አንድ ሰው መፍጠር ነው። ያ ሰው አንተ ነህ። ያ ሰው ስላንተ ስለሚያስበው ነገር መጨነቅ አለብህ። አሳሳቢው ነገር እሱ ብቻ ነው። እስካሁን በኖርከው ደስተኛ ነህ? ትኮራለህ? አይደለማ። ምክንያቱ ራስን ሳይሆን ሰዎችን ስትከተል ስለነበር ነው። ስለ ሌሎች ከማሰብና ሌሎች ስለ እኔ ምን ያስባሉ ከማለት እኔ ስለ እኔ ምን አስባሉ ብሎ በመነሳት የሰዎች አሻንጉሊት ከመሆን መዳን አለብን። ይህ ቀላል ስራ አይደለም። ጊዜና ልምምድ ይፈልጋል። ሶስት፣ እቅዳችሁን ደብቁ። በጣም የሚደንቅ እቅድ ሊኖር ይችላል። ይህንንም ለሰዎች ለማሳየት ትጓጓለ። ይህንን ስህተት በጭራሽ እንዳትሰራው። እቅድህን በልብህ ብቻ እንደ ፓስወርድ ያዘው። እቅድህን ሌሎች ሰዎች ከሰሙት የምትሞት ያክል እንዲሰማ አድርገህ በሚስጥር ያዘው። ካልሆነ እቅዶችህን ለሰዎች በተናገርክ ቁጥር ራስህን እየጎዳ ትሄዳለህ። ግዴለሽና ጊዜያዊ ደስታ ፈላጊ አትሁን። ስለ እቅዶች ረዳትና መሪ ከፈለግክ ሳያስታውቅ የምታገኝባቸውን መንገዶች ተከተል። ስለ እቅዱ በደንብ ሊረዳና ሊረዳ የሚችለውን ሰው ብቻ ምረጥ። ለሱም በጥቂቱ እንጂ ሙሉውን አፍስሳ አትስጠው። ከሱም የምትፈልገውን ካገኘ በኋላ ጥፋበት። አራት፣ እድገትህን ደብቅ። ስትሰራ እድገት ይመጣል። ጊዜ ሊወስድ ይችላል፣ መምጣቱ ግን አይቀርም። በድብቅ ከሰራ ደግሞ ፍጥነቱ ይበልጥ ይጨምራል። ስለዚህ ማንም እንዳያየው ተጠንቀቅ። ለውጥህን ለማሳየት አትቸኩል። እድገትህን ከፍ ለማድረግ ብቻ ስራ። መጥፋት የሚጠቅምህ እስከ መጨረሻው ተግብረ ካሳካኸው ብቻ ነው። እሱን ለማሳካት ደግሞ ሙሉ አቅምህን
ጊዜህንና ዕውቀትህን ተጠቀም። ፍቅረኛህን ለማግኘት የምትከፍለው መስዋዕት ያክል ልፋ። 5 እንባህን ደምህንና ውድቀትህን ደብቅ። ከሰዎች መደበቅና መጥፋት ቀላል ነገር አይደለም። ሰውነታችን፣ አይምሮአችን፣ ልባችን ሊጎዳ ይችላል። ከሱም አልፎ ልንደማ ልናለቅስ እንችላለን። በአንተና በምታደርገው ነገር መሃል ግጭትም ሊፈጠር ይችላል። ይህ ነገር ሲያጋጥምህ ለመተንፈስ ቤተሰብ፣ ጓደኛ እና ሌሎች ሰዎች ጋር በጭራሽ መሄድ የለብህም። ማልቀስም መድማትም መጎዳትም ካለባችሁ ብቻችሁን መሆን አለበት። ንፋስ ላይ ጩሁ፣ ወደ ሰማይ ቀና ብላችሁ አልቅሱ፣ ይውጣላችሁ። ቁስላችሁንም ራሳችሁ ጠግኑ፣ ሁሉንም በድብቅ አድርጉት። በዚህም ጠንካራውንና የማይበገረውን እናንተን ትገነባላችሁ። አዲሱ አንተ በእነዚህ ስቃዮችና ጉዳቶች መሃል ይወለዳል። ምንም ያክል ብትጎዱ እስከ መጨረሻው ድረስ ለመፋለም ወስኑ፣ አውሬ እስክትሆኑ ድረስ። ይህን ሁሉ ካለፋችሁ ለመቀየር ተዘጋጅታችኋል ማለት ነው። 1 ኢላማችሁን ምረጡ። ምንድን ነው መለወጥ የምትፈልጉት? በዚህ ሂደት ውስጥ የሆነ ነገር መለወጥ የምትፈልጉ ከሆነ ያ ነገር ምን እንደሆነ ማወቅ አለባችሁ። ነገሩንም ውስን ለማድረግ ሞክሩ። ምንድን ነው መገንባት የምትፈልጉት? ማን እንደሆናችሁ መገመት እስኪሳናቸው ድረስ መለወጥ፣ ገንዘብ የሚያትም ቢዝነስ የፈለገው ይሁን፣ ምን ማሳካት እንደምትፈልጉ ግልጽ አድርጋችሁ ጻፉት። የሚታይ ቦታም አስቀምጡት። አስታውሱ፣ ሌላ ማንም ሰው ማየት የለበትም። 2 ሕይወታችሁን እቅዶቻችሁ ላይ ብቻ አዙሩ። እያንዳንዷ ንጋት ካልጋችሁ ላይ ስትነሱ የሆነን ነገር ለማሳካት ይሁን፣ ሙጭጭ በሉበት። ይቺ ቀን እሱን ለማሳካት የመጨረሻዋ እንደሆነች አስቡ። እያንዳንዷን ትንፋሾቻችሁን ለግሷት። የምትሰሩት ነገር ሁሉ ሆን ተብሎ ይሁን። የእቅዳችሁን ስኬት የሚያፋጥኑ ይሁኑ። ለስኬት ሊያደርሷቸው የሚችሉትን ትምህርቶች ውሰዱ። በእያንዳንዱ ቀን ውስጥ ምን ያክል ሰዓት እንደሰራችሁና እንደተለወጣችሁ መዝግቡ። በየጊዜው ደግሞ ምን ያክል እንደተሻሻላችሁ እያያችሁ ጉድለታችሁንና ማሻሻል ያሉባችሁ ነገሮች ለማየት ሞክሩ። 3 አይምሮአችሁን እንደገና አዘጋጁ። ይህንን መጥፋታችሁንና መደበቃችሁን መውደድ አለባችሁ። በመጀመሪያው አካባቢ አዲስ ሊሆንባችሁና ሊከብዳችሁ ይችላል። ነገር ግን የሆነ ቀን ይህንን መጎዳታችሁንና አለመታየታችሁን እየወደዳችሁ ትመጣላችሁ። አዲሱን እናንተን፣ አስተሳሰባችሁን፣ አኗኗራችሁን መቀበል አለባችሁ። ሁሉንም በራሳችሁ ላይ መለወጥ የምትፈልጉትን ነገሮች ካሳካችሁ በኋላ ከጠፋችሁበትና ከተደበቃችሁበት መመለስ ትችላላችሁ። በዚህ ሰዓት ብዙ እንግዳ ነገሮች ሊከሰቱ ይችላሉ። ወደ ሰው በድጋሚም ለመመለስ ላትፈልጉ ትችላላችሁ። ስለ መመለስም ከዚህ በኋላ ላትጨነቁ ትችላላችሁ። በስተመጨረሻም አንድ ጥላ ያለው አንድ ሰው ብቻ ትሆናላችሁ። ሕይወታችሁም የሚወሰነው በእናንተና በእናንተ ብቻ ይሆናል። በየቀኑ ስለ እናንተ መለወጥ፣ ስለ እናንተ ማደግ፣ ስለ እናንተ ብቻ ማሰብ ትጀምራላችሁ። በየጊዜው እድገት እድገት፣ የተሻለ ነገር ለብዙዎች ተአምር እስኪመስል ድረስ እቅዶቻችሁን ማሳካት ትጀምራላችሁ። ከዛን ሰላማችሁን ጥላችሁ ውስጥ ታገኙታላችሁ። እስከ ፍጻሜው ድረስ እየወደዳችሁት የምትኖሩት አንድ ሕይወት ታገኛላችሁ። በሕይወታችሁ ኖራችሁት የማታውቁትን ሕይወት ታገኛላችሁ።